እግዚአብሔር ፈቃዱ ሆኖ ማይክሮ በዚህ ዕለት እናንተ ፊትቁም እንደዚህ ያለውን በጎ ሰው የሚለውን ተግባር ለማክበር እድል ስለተሰጠኝ አመሰግናለሁ። በበጎ ስራ ደግሞ የተመረቁትን ወንድሞችን በአገልግሎት ለሀገራቸው ላበረከቱት ለእነዚህ ለማዕረግ እንኳን አደረሳችሁ። ከዚህ ቀጥዬ በቆምኩበት ተግባር ልስራና ኢንጂነር ታደሰ ብጡን ቀደም እንዳልናችሁ ኢንጂነር ታደለ ብጡል ዛሬ ሆስፒታል ገብተዋል። ጤናውን ሁሉ እየተመኘን ተወካያቸውን ሽልማቱን እንዲቀበሉ እናደርጋለን። የኢንጂነር ታደለ ብጡልን ተግባር እና የህይወት ታሪክ የሚያቀርብልን ወይም የምታቀርብልን የምንወዳት አርቲስት አዳነች ወልደ ገብርኤል ናት። ኢንጂነር ታደለ ብጡል ክብረት። ኢንጂነር ታደለ ብጡል የተወለዱት በአዲስ አበባ ከተማ በ1919 ወይም 1919 ዓመተ ምህረት ነው። 4 ኪሎ በሚገኘው በአልወልድ ቤተክርስቲያን መንፈሳዊ ትምህርት ቤት እስከ ዳዊት ድረስ ተምረዋል። የመጀመሪያ ደረጃ የአስኮላ ትምህርታቸውን ቀድሞ ባላባትና ቀዳማዊ ኃይለ ሥላሴ ይባሉ በነበሩ ትምህርት ቤቶች ተምረዋል። ወደ ሀገረ አሜሪካ አቅንተው በስትራክቸራል ዲዛይን በሲቪል መሐንዲስነት ሙያ ተምረዋል። በዚህ ሙያቸው በሀገር ውስጥና በውጭ ሀገራት በርካታ የግንባታ ስራዎች ላይ ተካፋይ ሆነዋል። የምህንድስና ትምህርታቸውን ከመማራቸው አስቀድሞ በባንክ ባለሙያነት ለ8 ዓመት አገልግለዋል። ኢንጂነር ታደለ ብጡል በቀዳማዊ ኃይለ ሥላሴ ዘመነ መንግስት የማታ ትምህርትን ያስጀመሩ ናቸው። በታዋቂው አርበኛ የተሰየመውን ወንድራት ትምህርት ቤትን ከሌሎች ጋር በመሆን አቋቁመዋል። በድርሰትም ዘርፍ በደራሲ ከበደ ሚካኤል፣ በአጼ ቴዎድሮስ፣ በልዑል ዓለማየሁ፣ በሐኪም ወርቅነህ እሸቱ ላይ ከጻፏቸው መጽሐፍት በተጨማሪ የአማርኛ የምልክት ቋንቋን መዝገበ ቃላትን በማዘጋጀት ይታወቃሉ። በአጠቃላይ ከ15 በላይ መጽሐፍትን አዘጋጅተዋል። ኢንጂነር ታደለ ብጡል የተለያዩ ባህላዊና ተውፊታዊ ቅርሶችን ከተለያዩ ክፍላት ዓለማት በራሳቸው ወጪ በመግዛትና በመሰብሰብ ይታወቃሉ። የሰበሰቧቸው ቅርሶችም በኢትዮጵያ ውስጥ ለሚገኙ ልዩ ልዩ ሙዚየሞች በመለገስ ታሪካዊ አስተዋጽኦ አድርገዋል። የአክሱም ሐውልት ብሔራዊ አስመላሽ ኮሚቴ አባል በመሆን የተለያዩ ኃላፊነቶችን ወስደው ሰርተዋል። ሐውልቱን ለማስመለስ ከሌሎች ጋር በመሆን ከ17 ዓመት በላይ ታግለዋል። ኢንጂነር ታደለ የአክሱም ሐውልትን ለማስመለስ እንደ አርበኛም ጣሊያኖችን በመከራከር እንደ ባለሀብት በገንዘባቸው እንደ ምህንድስና ባለሙያነታቸው የሐውልቱን አመላለስ የምህንድስና ጉዳዮች አጥንቶ እንዲተገበር በማድረግ በወርቅ ቀለም የደመቀ ታሪክ ለመጻፍ በቅተዋል። በተጨማሪም ከአክሱም ሐውልት መመለስ ጋር ተያይዞ ኢትዮጵያዊ ጽናት የተሰኘ ዶክመንተሪ ፊልምና 640 ያህል ገጾች ያሉት መጽሐፍትን አሳትመዋል። ኢንጂነር ታደለ ብጡል ከላይ በተጠቀሱት በሌሎችም ለአገርና ለሕዝብ በሚጠቅሙ የላቁ ተግባሮች
بدانيو تشساني بسرت بكرسنا باهل زرف بولت شمن تامت امرت يبقو سو شلمات عشنا في هونوال انجينر تعدل بطول انكوان دسيالوت اكزابير مهرتون يوردلوت